ከ2011 ሰኔ ጀምሮ ሲቆጠር 11ኛው ከመስከረም አጋማሽ 2012 በኋላ አራተኛውና የመጨረሻው የታላቁ ሕዳሴ ግድብ ውሃ ሞላልና ና አስተዳደር የሶስትዮሽ ድርድር ዛሬ በአዲስ አበባ ተጀምረዋል በግብፅ ኢትዮጵያና ሱዳን የውሃ ሚኒስትሮች የሚመራው የቴክኒክ ጉዳዮች ድርድር ዛሬ ረፋድ ሲጀመር ሚኒስትሮቹ በድርድሩ ላይ ያላቸውን ተስፋና የትኩረት ነጥቦች በመክፈቻ ንግግራቸው ላይ አንስተዋል የፌድሪ የውሃ መስኖና ኤነርጂ ሚኒስትሩም ዛሬ ተጀምሮ ነገ የሚጠናቀቀውን ድርድር የመጨረሻ ድል ብለውታል እንደ ውሃ ሚኒስትሮች ዛሬ ከሌላው ጊዜ የተለየ ትልቅ ኃላፊነት ተሸክመናል ይህም ኃላፊነት በግድብ ውሃ ሞላልና አስተዳደር ህግና መመሪያ ዙሪያ የቀሩንን ልዩነቶች መፍታት ነው ዛሬ ይህንን ለማድረግ ታሪካዊ ድል አግኝተናል ልዩነቶችን ከፈታን ደግሞ ትብብር ብልጽግና ሰላምና አካታችነት ከድህነት ጥርጣሬ ግጭትና አግላይነት በላይ መሆኑን እናሳያለን ሚኒስትሩ ኢትዮጵያ የግድቡ ግንባታ ስምምነት ከተፈረመበት ከህዳር 203 ጀምሮ የግብፅ ሱዳንና ኢትዮጵያን ጨምሮ የጀርመን ፈረንሳይና ደቡብ አፍሪካ ባለሙያዎችን ያካተተ ዓለም አቀፍ የባለሙያዎች ቡድን እንዲቋቋም አድርጓል 150 የግድቡን ዲዛይኖች ለግብፅ እና ሱዳን በመስጠት በግድቡ ላይ እምነት እንዲኖራቸው መትጋቷን ተናግረዋል የግድቡን ዓላማና ለኢትዮጵያውያን ያለውን ትርጉም ባነሱበት ንግግራቸውም ታላቁ የህዳሴ ግድብ ለኢትዮጵያውያን ከጉስቁልና ለመላቀቅ እየገነቡት ያለ ፕሮጀክት እንደሆነ ጠቅሷል የታላቁ ህዳሴ ግድብ ዓላማ ለኢትዮጵያ ማህበራዊና ኢኮኖሚያዊ ልማት የሚውል የኤሌክትሪክ ኃይል ማመንጨት ነው በከፍተኛ መጠን እያደገ ላለ በድህነት በችግርና ከፍተኛ የልማት ጥማት ውስጥ ለሚኖር ህዝብ ደግሞ የኤሌክትሪክ ኃይል ህልውናውን ይወስናል ስለዚህ በግድቡ ላይ የሚደረግ ድርድር የውሃ ድርሻ ክፍፍል ጉዳይ አይደለም አሁን እንዲወሰን የሚጠበቅ ወይንም የካሁን ቀደም ስምምነቶችን የሚያጣቅስ የውሃ ድርሻ ሂሳብ ለስምምነት አያበቁንም የሱዳኑ የውሃ ሚኒስትርም እስካሁን የተካሄዱ ድርድሮች የተለያዩ ልዩነቶችን ለመፍታት ያስቻሉ በዛው ልክ ውድ ጊዜ ባከነባቸው ባለ ሁለት ገጽታ መሆናቸውን ባመላከቱበት ንግግራቸው ዛሬ የተጀመረው ውይይት ጥቂትና ዋና ዋና ጉዳዮች ላይ እንዲያተኩር እንፈልጋለን ብለዋል ሱዳን ሱዳን ድርድሩ የውሃ ክፍፍልና የውሃ ድርሻ ድርድር ግዴታን በመተው የግድቡ ውሃ አሞላልና አስተዳደር ላይ ብቻ እንዲያተኩር ትፈልጋለች ከዚህ አንጻር በካርቱም ውይይት በጸደቀው ምክር ሐሳብ መሰረት የድርቅና ረጅም ጊዜ ድርቅ ትርጉም በድርቅ ጊዜ የሚለቀቅ ውሃ መጠንን ሐሳብ ያደረገ የቁጥር ስሌትን ማስቀመጥ ላይ ማተኮር አለብን የግብፅ የውሃ ሚኒስትርም ከመስከረም መጨረሻ ጀምሮ የተካሄዱ ድርድሮች የተገኙ ውጤቶችን የዘረዘሩ ሲሆን ግድቡ ኃይል ማመንጨት በሚችልበት የውሃ ሙሌት ደረጃ የድርቅ ቅነሳ እርምጃዎች የድርቅና ረዥም ጊዜ ድርቅ ችግሮች ጉዳይ የተወሰነ ስምምነት መደረሱን ተናግረዋል በግድቡ አስተዳደር በኩል የአስተዳደር ስርዓቱ ፍትሐዊና ሚዛናዊ ኢትዮጵያ በዘላቂነት ኃይል እንድታገኝ ግብፅም የአስዋን ግድብ ለችግር እንዳይጋለጥ የሚያግዝ እንዲሆን ውይይት ተደርጓል ያሉት የግብፅ የውሃ ሚኒስትር የቀረው ልዩነት የአገላለጽና የቁጥር ምጣኔ ማስቀመጥ መሆኑንም አንስተዋል በእስካሁን ድርድሮቻችን በዋና ዋና ጉዳዮች ላይ ተስማምተናል ልዩነታችን ያገላለጽ እንዲሁም በቁጥር የተለካ መጠንን ማስቀመጥና ድርቅን ለመተርጎም የሚያስችል አነስተኛ የውሃ ፍሰት መጠንን መወሰን አለመቻል ነው የተለያዩ ሃይድሮሎጂካል ምክንያቶችን ተከትሎ ከግድቡ ሊለቀቅ የሚገባ የውሃ መጠን ላይም በመካከላችን ልዩነት አለ እኛ እነዚህ ልዩነቶች እንዲፈቱ እንፈልጋለን ለዚህ የሚያግዙ ለሁሉኑ አካታሽ ስምምነት የሚያበቁ የግድብ አሞላል ና አስተዳደር በ2015 የመር ስምምነት እንዲመራ የሚያስችሉ ሀሳቦችን ይዘን መተናል በሱዳን በኩል በግድብ አሞላል ጊዜ ሊለቀቅ የሚገባው የውሃ መጠን የግድቡ ውሃ መሙያ ጊዜ አመላካሽ ሰንጠረዥ በድርቅ ጊዜ ግድቡ የሚኖረው አስተዳደር ስርዓት የረዥም ጊዜ ድርቅ ትርጉም ላይ ስምምነት መድረስ ይገባል የሚል አቋም ተንጸባርቋል ኢትዮጵያም የግድቡ ውሃ ሞላል መሆነ አስተዳደር የታችኛው ተፋሳ ሀገራትን ስጋት ከግምት ውስጥ ያስገባ የ2015ቱን የመረ ስምምነት ያከበረ ይሆናል የሚል አቋሟን በድርድሩ መክፈቻ ንግግር ላይ ያሰምታለች ኤምፓቲ እንደ ጎረቤት አሞች ሀገር የሰውን ችግር እንደ ራስ ማየት እንችላለን በዚህ መሪ የምትመራው ኢትዮጵያ ግድቡን በአጭር ግን ምክንያታዊ ጊዜ መሙላት ትፈልጋለች ጉልህ ጉዳት ያለማድረስ መርህንም ታከብራለች ከዚህ አንጻር የታችኛው ተፋሰስ ሀገራት በሙሌቱ ሂደት ስጋት ሊገባቸው አይገባም ከውሃ ሙሌት በኋላ የሚኖረው የግድቡ አስተዳደርም ቢሆን ለታችኛው ተፋሰስ ሀገራት ድርቅን የማስቀረት ከጎርፍ መጥለቅለቅ የመታደግ ጥቅምንም የያዘ ነው ከመክፈቻ ንግግሩ በኋላ በዝግ የቀጠለው የሦስቱ ሀገራት ድርድርም በግድ ውሃም ላይ የእያንዳንዱን ሀገራት ምክር ሐሳብ ማድመጥ በቀረቡት ምክር ሐሳቦች ላይ መወያየትና መስማማትን ዛሬ አጠናቆ በነገ ሁለት በግድቡ አስተዳደር የውሃ ሙሌት መመሪያና ህግ ላይ መምከርና መስማማት በመጨረሻም የቃለ ጉባኤ ፊርማ ማከናወንን በአጀንዳነት ይዟል የሦስቱ ሀገራት የውሃ ሚኒስትሮችም ነገ ማምሻውን በድርድሩ ውጤት ላይ መግለጫ እንደሚሰጡ ይጠበቃል